ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን በጎሪጎሪ ሲያኑ ወደ አዲስ አመት የተሻገረው ዘመን አንዲት የመላጭ መሳብን የሚጠባበቁና በኢትዮጵያችንም ያለው ጦርነትን ይዞ ተሻግሯል ሩሲያ በጥቁር ባህር አስፈሪ ጦሯን ከኔቶ ጋር አፋጣለች ቻይና በበኩሏ ታይዋን ላይ አሜሪካ ባትሞክሩ ይሻልሻል በሚል ነብራየኝ እየተባባሉ ነው ታዲያ አሜሪካ ምሮ ምዕራቡ ዓለም ጭራሽ ገፍትሮ ሊጠን ከጫፍ የደረሰ አንድ ፈርጣማ ክንድ ተፈጥሯል ወበዝ ውስጥ ምን አዲሱን ይያሉ አዲስ አመት ተቀብለውታል እነዚህ ያሎች ደግሞ ምንም መደባበቂያ ያስፈልግም ሩሲያና ቻይና ናቸው ሲሉ የፔንታጎኑ ከፍተኛ ባለስልጣን ተንፍሰውታል ኢትዮጵያም ብትሆን ራስዋን በዘመኑ የጦር መሳሪያዎችና የሰራዊት ግንባታን ለማድረግ መንገዱን መጀመሯ እዚሁ ላይ የተነሳ ሌላው የምስራቅ አፍሪካዋ አውራ ልትሆን የምታኮበኮብ ሀገር ተብላልናለች። ሌላው ከቀናት በኋላ ወደ ቴሌቪዥን መስኮት ብቅ ያሉት ጠቅላይ ሚኒስትሩ ኢትዮጵያ አፍሪካ እናት መሆኗን በዛሬው ዕለት አሳየች የተባለለትን መረቃን አስመልክቶ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለልጆቿ የስልጣኔ መንገድን መርጣለች ለጠላቶቿ ደግሞ ክንደብርቱ ሆና ትጠብቃቸዋለች ሲሎ ኢትዮጵያ ለመሞከር ለሚቋምጡ ጠላቶች ልብ ያለህ ልብ በላይነት ማሳሰቢያቸውን በዛሬው ዕለት አሰምተዋል እነዚህን መረጃዎች በዝርዝር የምንነግራችሁናል አብራችን ሆኖ መልካም ቆይታ አዲስ ዓመትን የተሻገሩት ከባድ የጦር ቀጠናዎች ከዘመን ጋር አብረው ጦርነት የሚካሄድበት መንገድም ከዘመን ዘመን እየተቀያየረ አዲሱን መልክ ይዟል ወታደራዊ ፍጥጫዎች በተለያዩ የዓለማችን ክፍሎች ስጋት ሆነዋል የሩሲያ ና የዩክሬን ውጥረት ተጠቃሽ ነው ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን አሊያም ኔቶን ከአንዳንድ አባላቱ ግዛት እንዲወጣ አስጠንቅቀዋለች ቻይና ካስፈለገ ኃይል ተጠቅማ ታይዋንን የግዛቷ አካል እንደምታደርግም እየዛተች ነው አዲሱ ዓመት የመጣው ኢትዮጵያም ከአመት በላይ ጦርነት ውስጥ ትገኛለች ተብሏል በሶሪያ የታጣቂዎች ጥቃት አሁንም እንደቀጠለ ነው አዲስ ዓመት የተሻገረው በተለያዩ የአፍሪካ ሀገሮችም ኢስላሚክ ስቴት ሽብር መፍጠሩንም ቀጥሎበታል አለም እንዲህ በግጭቶች በተወጠረችበት ወቅት ባለንበት ዘመን ጦርነት ምን ቅርጽ ሊይዝ ይችላል የሚለው ጥያቄ እየተነሳ ነው በተለይም አያላን ሀገራት እጃቸው ያለበት ጦርነት ምን መልክ ሊኖረው ይሆን ቻይናና ሩሲያ እንዲሁም ምዕራቡ ዓለም አገራትም ጦርነትን ካዘመኑ ሰነባብተዋል ሩሲያ ያሳለፍነውን ጥቅምት ወር ወደ ህዋ ሚሳኤል አስወንጫፊ የራሷን ሳተላይት መጥታለች ቻይና እጅግ ዘመናዊና ከድምጽ ጋር በሚቀራረብ ፍጥነት የሚምዘገዘግ የሚሳኤል ሙከራን ደጋግማ እያደረገች ነው በበይነ መረብ የሚሰነዘሩ ጥቃቶች ቁጥር እየጨመረ መጥቷል እንዲያውም የሳይበር ስር ሰራው ራሱን የቻለ ውጊያ ሆኗል ማለትም ይቀላል ሀገራችን ኢትዮጵያም ቀላል የማይባሉ ዘመኑ የደረሰባቸውን የሰማይተም ዘግዛጊዎቹን ቻይና ሰራሽ ዊንግ ሎንግ ጨምሮ የቱርኩን ባራክተር ድሮኖች ብሎም የሩሲያ ሰማይ ሰንጣቂ አዲስ ስሪት የሆኑትን ተዋጊ ጄቶችን እንዲሁም የአየር መቃወሚያዎችንና ሌሎችም አሁን ላይ ይፋ የማይወጡ ዘመናዊ የጦር መሳሪያዎችን እንዲሁም የመከላከያ ተቋማትንም በቴክኖሎጂ የታገዘ ለማድረግ የሚያስችሉ ግንባታዎችንና ዋሽንግተንን ያስቆጡ ወታደራ የስምምነቶችን ከቱርክና ሩሲያ ጋር በግልጽ ፈርማለች በቅርቡም የቱርኩ የጦር አዛዥ የኢትዮ የኢትዮጵያን የጦር ኃይል በአስደናቂ ሁኔታ ለማዘመንና ለማፈርጠም ዝግጁ ማለታቸው ይታወሳል አዲስ አመታቸውን የተቀበሉት የጎሪጎሪ ሲያኑ ዘመን አቆጣጠር ተጠቃሚዎች ቃታቸውን መሳብቻ የቀራቸው ወታደራዊ መፋጠጦችን ይዘው ነው ወደ 2022 የተሻገሩት በክሊንተንና በኦባማ አስተዳደር ወቅት የአሜሪካ የፔንታጎን የፖሊሲ ኃላፊ የነበሩት ሚሼል ፍላሮይት እንደሚሉት የምዕራቡ አለም ባለፉት ሁለት አስርት አመታት መካከለኛው መስራቅ ላይ ትኩረታቸውን አድርገዋል ይላሉ የምዕራቡ ዓለም ተቀናቃኝ ሀገራት ግን ዘመነኛ መሳሪያዎችን ማምረትም ጀምረዋል ሲሉ የሩሲያና ቻይናን ፈርጣማ ክንድን ይበልጥ ማፈርጠማቸው ሩጫ የማይካዳቅ መሆኑንም መስክረውለታል አሜሪካ ዩናይትድ ኪንግደም እና ሌሎች አጋር አጋሮቿ ለ20 ዓመታት በጸረ ሽብር እንዲሁም በኢራቅና አፍጋኒስታን ላይ ነበር ትኩረታችን አሁን ግን ኃይላችንን የሚገዳደሩ አገራት ገጥመውናል ብለዋል እነዚህ የምዕራብያንን ኃይል የሚገዳደሩ አገራት ደግሞ ቻይ ናና እና ሩሲያ ናቸውም ብለዋል እነዚህን የምዕራባውያኑን የራስ ምታት ሀገራት የዩናይትድ ኪንግደም መንግስት ከባድ ስጋቶች እና የምዕራቡ ዓለም ተቀናቃኞች ሲል ይገልጻቸዋል አሜሪካ ዩኬ ና ሌሎችም ሀገራት መካከለኛው ምስራቅን በቅርብ ርቀት ሲከታተሉ ሩሲያ ና ቻይና ዘመነኛ የጦር መሳሪያ ማከማቸትን ተያይዘውታል ዋነኛ ትኩረታቸው የምዕራቡን ዓለም የሚያናጋ የበይነ መረብ ጥቃትን የመረጃ ዘረፋ ነው በምዕራቡ ዓለም ምርጫ ጣልቃ እስከ መግባትም ደርሷል ይላሉ አሁን በሩሲያ እና ዩክሬን ፍጥጫ ሳቢያ ሩሲያ ከምዕራቡ አለም ብትገጥም ወይም በቻይናና እና ታይዋን ውጥረት ሳቢያ ቻይና ከአሜሪካ ጋር ብትዋጋ ጦርነቶቹ ምን ሊመስሉ ይችላሉ የሚለው ተራራ የሆነ ጥያቄን ማንሳቱ ደግሞ ሰውነትን የሚነዝር ፍርሃትን ፈጥሮባቸዋል በአለም አቀፉ የስትራቴጂ ጥናት ተቋም ስለ ቻይና መረጃ ተኮር ወታደራዊ አካሄድ የሚመራመሩት ማያንዌንስ እንደሚሉት እነዚህ ጦርነቶች ቢነሱ ዋነኛ ዘዋሪ የሚሆነው የመረ ጃ ውጊያውን ይላሉ ቻይና በህዋና በበይነ መረብ ላይ ያተኮረ አዲስ ተቋም መስርታለች ይላሉ ታዲያ ቻይና ከምዕራቡ ዓለም ጋር ጦርነት ብትገጥም የመጀመሪያው እርምጃዋ የበይነ መረብ ጥቃት ይሆናል ሳተላይትን ጨምሮ ሌሎችንም የግንኙነት መስመሮችን በመቁረጥ ጦርነቱ ይፋፋማል ይሉታል የሳተላይት ግንኙነት ተጠልፎ ቆመ ማለት አንድ አገር መረጃ መለዋወጥ አትችልም ማለት ነው ይህም ምን እየተከናወነ እንደሆነ በቀጣይ ምን እንደሚመጣም ለማወቅ ከባድ ያደርገዋል ማያ እንደሚሉት ከሆነ የመረጃ ጥቃት የደረሰበት አገር መልሶ ሲያጠቃ ከጠቃበት ጥቃት የበለጠ ወይንም ያነሰም ጉዳት ሊያስከትል ይችላል ይላሉ የመረጃ ጦርነት ለመጨበጥ አስቸጋሪ ስለሚሆን ውጊያው የተባባሰም ሊሄድ የሚችልበት አጋጣሚም ይኖራል ሰው ሰራሽ ልዕቀት ለወደፊት የሚነሱ ጦርነቶችን በእጅጉ ይቀይራል ተብሎ ይታመናል ቻይና ና ሩሲያ የምዕራቡን አለም በሃይፐርሶኒክ ሚሳይል ይበልጣሉ እነዚህ ሚሳይሎች ከድምፅ ከአምስትና 27 እጥፍ ይፈጥናሉ ኒኩሌል ተሸካሚ መናቸው ሩሲያ ዚክሮን የተባለውን ሃይፐርሶኒክ ሚሳኤሏን በተሳካ ሁኔታ ሞክራለች በየትኛውም የዓለም ክፍል ጥቃት መሰንዘር የሚችል መሳሪያ መሆኑንም አሳውቃለች የቻይናው ዶንግ ፌንግ 17 እንደ ኤሮፓያኖ በ2019 ነበር ይፋ የተደረገው በከባቢ አየር ውስጥ ያለምንም መሰናክል ተምዘግዝጎ ይጓዛል ይህንን መሳሪያ ለመጥለፍም አስቸጋሪ ነው ተብሎለታል አሜሪካ በዚህ ረገድ ያደረገቻቸው ሙከራዎች እንብዛም ስኬታማ አልሆኑም ቻይና ያሏትን መሳሪያዎችም ከግምት በማስገባት አሜሪካ ወደ ውጊያ መግባትን ላትፈልግ ትችላለች ተብሎለታል ቻይና ታይዋንን ብትወር እንኳን አሜሪካ ምን ድረስ ጣልቃ ልትገባ ትችላለች የሚለው የሚወሰነው ቻይና ባሏት መሳሪያዎች ልክ ነው ተብሎለታል ሩሲያ በዩክሬን ድንበር ላይ የምታደርገው እንቅስቃሴ አለምን አስግቷል ከተለመደ የጥይት ጦርነት ባሻገር የበይነ መረብ ጥቃትም ሊሰነዘር ይችላል ተብሎለታል ምናልባት ከታንክና ከእግረኛ ጦር ባልተናነሰ ሁኔታ ውጊያው የመረጃ ሊሆንም ይችላል ተብሎለታል ታዲያ ከሁሉም የከፋ የተባለው ደግሞ የምርም አሜሪካ ደነገጠችለት የተባለለት ከፋይናንሻል ታይምስ ጀምሮ የምዕራቡና የአሜሪካ ግዙፍ ሚዲያዎችን አስደንጋጭ መረጃ ሲሉ ሲያራግቡት የታየው የቻይና ወታደራዊ ተቋም ፈጠራ ነው ይኸውም አእምሮን የሚቆጣጠረው ዌፐን ወይም ብሬን ኮንትሮል ዌፐን ጉዳይ ነው የባዮጃኔቲክ የጦር መሳሪያ የቻይና ሰራዊት አናቱ ላይ እየደፋ ሊያዳፋ መወሰኑ ድንጋጤ መፍጠሩ በእርግጥም ተገቢ ነው ተብሎለታል መሳሪያውን የሚያመርተው የቻይናው አካዳሚ ኮፍ ሚሊተሪ ሜዲካል ሳይንስ የተባለ የቻይና ተቋም ሲሆን ወደ 11 ግዙፍ ቅርንጫፎች ያሉትና አላማው የቻይናን መከላከያ በባዮቴክ ኢንጂነሪንግ ማዘመን ነው ተቋም የሰራው ይኸው የጥላትን አምሮ ሽባ የሚያደርገው ዌፐን የቻይና መንግስት ስራ ላይ መዋሎ እጅግ ያስደነግጣት መሆኑንም የገለጸችው ደግሞ አሜሪካ በተቋማቱ ላይ ማዕቀብ እጥላለሁ ያለች ነው እንግዲህ አለምን በመዳፌ ጨብጫ አለ የምትለው አሜሪካ አዲሱን ዓመት በእነዚህ አስደንጋጭ ውጥረቶች ስትቀበል የእርሷ አጅራት የሆነው ምዕራቡም በተመሳሳይ የፍራት ውጥረት ውስጥ በመሆን ነው አዲሱን ዘመን የተቀበለው ወደ ሌላኛው መረጃችን እንለፍ ከምስራቅ አፍሪካ ግዙፍ ነው የተባለው ቤተ መጻፍት በአዲስ አበባ ተመርቋል በዚሁ ቤተ መጻፍት ላይ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከስነ ህንፃው ጀምሮ እውቀትና ታሪክን እንዲያንጸባርቅ ተደርጎ የተገነባ መሆኑን ገልጸው አብረወት ቤተ የተባለው ዋናው አላማው እውነትና እውቀት ነጻ የሚያወጣውን ማህበረሰብ ለመመስረት ስለሆነ ነው ብለዋል ኢትዮጵያ ለልጆቹ የስልጣኔ መንገድ መርጣለች ለጠላቶቿ ደግሞ ክንደ ብርቱ ሆና ታደርጋቸዋለች ያሉት ጠቅላይ ሚኒስትሩ የስልጣኔ መንገድ ደግሞ መማር መመራመር መወያየት መከራከር በሐሳብ መሸናነፍ እውቀትን ማነፍነፍ በአመክንዮ በማስረጃና በመረጃ ላይ መመስረት ናቸው ብለዋል በቀጣዩ ዘመን መጀመሪያ ደረጃቸውን የጠበቁ ክልላዊ አብያተ መጻሕፍት እንዲኖሩን በመቀጠልም ዞናዊና ወረዳዊ አብያተ መጻሕፍት እንዲኖሩን እንሰራለን ሲሎ ኢትዮጵያ የምትገነባው በየደረጃው በሚደራጁ የእውቀት ማዕከላት ውስጥ ነው ያሉት ጠቅላይ ሚኒስትሩ አክለውም ለዚህ ደግሞ ባለ አራት ማዕዘን ኅብረት ያስፈልገናል ሲሎ መንግስት ሰራዊውን በጎ አድራጊ አካላትን በውጭ የሚኖሩ ኢትዮጵያዊ መንግስት ቦታዎችን ያመቻቻል አስተዳደሩን ይወስዳል የአካባቢ ማህበረሰብ የአቅሙን አውጥቶ ግንባታውን ያግዛል በጎ አድራጊዎችን በግንባታው ላይ ይሳተፋሉ በውጭ የሚኖሩ ኢትዮጵያዊ ደግሞ መጽሀፍትን በማሰባሰብ በቴክኖሎጂ ተሟላ እንዲሆን በማድረግ ዘመናዊ አሰራር በመዘርጋት አስተዋጽኦ ያደርጋል ብለዋል እንደዚህ ከሆነ እውቀት እንደ ኢትዮጵያ ድርጅቶች በየአካባቢው ይፈሳል ሲሉ ትውልድንም ያጠጣል የነገዋ ኢትዮጵያ ከዛሬ በእጅጉ የተሻለች ትሆናለች መሰረቷ እውቀት ያደረገች ስልጡን አገር ትሆናለችም ብለዋል ጠቅላይ ሚኒስትሩ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ጤና ይስጥልኝ